የመጣ መቅሰፍት ቢመጣ የመጣ ማት ቢመጣ እግዚአብሔርን አምነን እግዚአብሔር በባረከው መስቀል በባረከው ወንጌል በሰበከው በተቀደሰበት በተወደሰበት የእግዚአብሔር ስም በተጠራበት ቦታ ሂደን እንድናለን ብንል ሱባኤ ገብተው እየጸለዩ አብቃን ለዛ ቀን አብቃን ለዚች ቀን ብለው እየጸለዩ ደረጃውን ጠብቀው ሀጣንን በፍየል ጻድቃንን በበግ ይመስላቸዋል። አውሬውን እያየች እኮ ነው፣ የሚባላውን እያየች እኮ ነው። እኛም አውሬውን ሰይጣንን ዲያብሎስን እያየን ወደ ጠንቋይ መቅረብ፣ አውሬውን እያየን ወደ ምንፍቅና መሄድ፣ አውሬው እንደሚበላን እያወቅን ወደ ምንፍቅና መሄድ ይህ የፍየሏ ምሳሌ ነው። አንድ ቀን አውሬ ባስደነገጣት ቦታ ድግም አትሄድም፣ ድግም አትሄድም፣ አትመላለስም። በዛ ሸር ብላ አትሄድም። በግ ከበረረ ሞኝህ መረረ ይላል ያገሬ ሰው። ቦታዋን አትለቅም በግ። ያም ክርስትናችን መልቀቅ የለብንም፣ ቤተ ክርስቲያናችን መልቀቅ የለብንም፣ ሃይማኖታችን መልቀቅ የለብንም። በጦር ብወጋም የሱን ያህል አልተወጋሁም፣ በድንጋይ አልተወገርኩም፣ ገና ነኝ። ገና ክርስቲያን ከሆንክ ብዙ መከራ ይደርስብሃል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ምሕረት ቸርነት ረራዬ ትዕግስት የባህሪው ገንዘቡ የሆነ አምላካችን የሰራዊት ጌታ ልዑል እግዚአብሔር ድንግል ማርያም ልጅ መድኃኔዓለም ክርስቶስ ስሙ ለዘላለም እንዲህ የሰባሰበን እሱ ነውና የተመሰገነ ይሁን። አትለየውምና እናቱ እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን እመብርሃን እመብዙኃን ወላዲተ አምላክ ድንግል ማርያም ምስጋና ይድረሳት። ለእናንተም እንደሚገባችሁ ክቡር ሊቀ ስዩማን ሐመልማለ ወርቅ ጣሰው የገዳማችን ዋና ጸሐፊ፣ እንዲሁም ክቡር አባታችን ቆሞስ አባ ማኅተመ ሥላሴ ገዳማችን ስብከተ ወንጌል ኃላፊ እና የጸሎት አሳራጊ፣ እንዲሁም ሳጅን እሸቱ የገዳማችን ምክትል ሊቀመንበር፣ እንዲሁም ሰባኪያነ ወንጌል አባቶቼ ወንድሞቼም፣ ሊቃውንተ ቤተ ክርስቲያን አባቶቼ ካህናት ላይካነ ምስጢር ወንድሞቼ ዲያቆናት፣ የንቁ የጸሎትና የነሳ መርከብ ማህበር አባላት፣ የሚዲያ ባለሙያዎች፣ የፈለገ ቅዱሳን ማህበር አባላትና የሰንበት ትምህርት ቤት ወጣቶች፣ ለቅድስና የተጠራችሁ ከሩቅም ከቅርብም፣ ከምስራቅ ከምዕራብ ከሰሜን ከደቡብ ከፀሐይ መውጫ ከፀሐይ መግቢያ የተሰባሰባችሁ የክርስቶስ ቤተሰቦች፣ የድንግል ማርያም የአስራት ልጆች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች ሁላችሁም በኃያሉ አምላክ በገናናው ጌታ በእግዚአብሔር ፍጹም ሰላምታ ሰላም እላችኋለሁ። እንደምን አደራችሁ? እንደምን አደራችሁ? እንደምን ሰነበታችሁ? ልጆች ሆይ እንኳን ደህና መጣችሁ ትላለች ቅድስት ቤተ ክርስቲያን። እንኳን ደህና መጣችሁ። መምጣት ያሉት መምጣት ነውና በደህና የመጣችሁ እንኳን ደህና መጣችሁ። ለተንኮል የመጣችሁ ልቦና ይስጣችሁ። ለስርቆትም፣ ለቅጥፈትም፣ ለክህደትም፣ ለትችትም የመጣችሁ ልቦና ይስጣችሁ። በሰላም የመጣችሁ በደህና የመጣችሁ እንኳን ደህና መጣችሁ። አይሻልም? ስለዚህ የእግዚአብሔር ልጆች
ይህን ያልኩበት ምክንያት አለ። ጌታችን ኢየሱስ ክርስቶስ ጋር ከመድኃኔዓለም ጋር ይጓዙ የነበሩ ህዝቦች መጽሐፍ ቅዱስ እንደሚለው የአምስት ገበያ ናቸው ይላል። የአምስት ገበያ ህዝቦች፣ ይህ ህዝብ ግን አንድ ገበያ እንኳን ላይበልጥ ይችላል። የአምስት ገበያ ህዝቦች ይከተሉት ነበር ይላል። ከአምስቱ ገበያ ህዝብ ግን ሁሉም በሰላም የመጣ አልነበረም። እየሰማችሁ ነው አይደል? ከአምስቱ ገበያ ህዝብ ሁሉም በሰላም የመጣ አልነበረም። አንዱ ለሆዱ፣ ሌላው ለትችት፣ ሌላው ደግሞ ለዝሙትም ጭምር፣ ሌላው ደግሞ ለስጋ ፈውስ የመጡ ነበሩ ይላል። በሰላም የመጡት ለሰላም የመጡት ግን 120 ናቸው። ስንት ናቸው? አቤት ይገርማል። ከአምስት ገበያ ህዝብ 120 ብቻ ለሰላም የመጣ። ስለዚህ ለሰላም የመጣችሁ እንኳን ደህና መጣችሁ። ለተንኮል ለትችት የመጣችሁ ልቦና ይስጣችሁ ነው። አይረገምም አይደል? 10 የሚቀጠቅጥ ጠላት ቢሆን አይረገምና ልቦና ይስጣችሁ ነው። ዛሬ እንደ እግዚአብሔር ቅዱስ ፍቃድ መምህራኑ በየተራ በዝማሬውም በስብከቱም እግዚአብሔርን ሲገልጹ እኛን ሲያስተምሩ ሲያበሉን ሲያጠጡን ቆይተዋል። ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ የአገልግሎት ዘመናቸውን ይባርክልን። ከእኔ ጋር ትንሽ ቆይታ የምናረገው አምስት እርከን ነበራት በሚል ይሆናል። ቃሉ ኃይል ቃሉን የምናገኘው በዮሐንስ ወንጌል ምዕራፍ 5:8 ጀምረን ስንመለከት ነው። አምስት እርከኖች ነበራት ይላል። ማናት ይቺ? አምስት እርከኖች ነበራት። አምስቱ እርከኖች ላይ ከአምስቱ እርከኖች ላይ ግን ሰዎች ተኝተው ያድሩ ነበረ ይላል። ሰው ሁሉ ተኝቶ ያድር ነበር። በዮሐንስ ወንጌል ምዕራፍ 5:8 ላይ እንግዲህ የዕለቱ ታሪክ ዛሬ መጻጉዕ ይባላል። ማን ይባላል? አቤት። አምስት እርከኖች ነበሯት በሉ እስኪ። አምስት እርከኖች ነበሯት። አዎ። ስለዚህ አምስት እርከኖች የነበራት ቦታ ምንድናት የሚለውን በጥቂት ደቂቃ ውስጥ እናያለን። እግዚአብሔር ከሁላችን ጋር ይሁን። እስኪ ከያላችሁበት የሚሰማ ተቀምጦ በእርጋታ ይስማ ይላል ቃሉና፣ አረፍ አረፍ በሉ። አፈሩም ቢሆን መድኃኒት ነው። ካመነበት ምን ካልነበት የተቀደሰበት የተወደሰበት መስቀል የባረከው ወንጌል የሰበከው እኔ አይደለሁም የባረኩት? ይህንን ቦታ አስቀድሞ ማን ነው የባረከው? ማን ነው የባረከው? እግዚአብሔር ነው አይደል? ሰውማ የተቀጠቀጠ ሸንበቆ ነው። እንኳን እኔ ኃጢአተኛው በዓለም ላይ ያለሁት ኃጢአተኛውና ቆሻሻው ትንኙ ሴቶች ከወለዷቸው እሱን የሚመስል የሌለው ንጹሕና ቅዱስ ነቢይ ሰማይት ሐዋርያ የሆነው መጥምቀ መለኮት ቅዱስ ዮሐንስ ምንድነው ያለ? እኔ ያለ የተቀጠቀጠ ሸንበቆ ነኝ ነው ያለው። ምን ያለ ሸንበቆ? የተቀጠቀጠ ሸንበቆ ነኝ አለ። በእውኑ የመጣችሁት ነው ያለ ዮሐንስ፣ በእውኑ የመጣችሁት የማይፈርሰውን የማይነቃነቀውን አለት ለሁሉ ጥላ የሚሆነውን ዛፍ እሱን ለማየት ነውን? ወይስ ንፋስ የሚያወዛውዘውን የተቀጠቀጠውን ሸንበቆ ልታዩ መጣችሁ አለ። ስለዚህ የዛሬው ዕለት ታሪኩ መጻጉዕ ይባላል። ጾም ከገባ 4ኛ ሳምንት ይዘናል። 4ኛ ሳምንት እነዚህን ሳምንቶች ስናሳልፍ የመጀመሪያውን ዘወረደ፣ ቀጥሎ ያለውን
ቅድስት ቀጥሎ ያለውን ምኩራብ ብለን አልፈን አሁን ደግሞ መጻጉን ይዘናል። ይሄን መስመር አስይዞ የጻፈልን ሊቁ ቅዱስ ያሬድ ነው። መንፈስ ቅዱስ ገልጾለት ማን ገልጾለት? መንፈስ ቅዱስ ገልጾለት ስለዚህ መንፈስ ቅዱስ በገለጸልን መሰረት እኛ ደግሞ አቅማችን የሚፈቅደውን ያህል እናስተምራለን። ስለዚህ ዛሬ መጻጉዕ ነው። እንግዲህ አምስት እርከኖች ነበሯት በሚለው ርዕስ እንሄድና መጻጉዕን ቅድም መምህሩም ሲዘረዝሩት ነበር፣ እኔም እደግመዋለሁ። ይቺ አምስት እርከኖች የነበሯት ምንድናት? አምስት በብዙ ነገር ይፈታል። በአምስቱ አዕማደ ምስጢር በቤተ ክርስቲያናችን አምስቱ አዕማደ ምስጢር። አምስት አዕማደ ምስጢር ማለት ደግሞ አምስት ምሰሶዎች፣ ምስጢር ያላቸው አምስት ምሰሶዎች የቤተ ክርስቲያን ምሰሶዎች ማለት ናቸው። እየሰማችሁ ነው? አምስት ምሰሶዎች። አምስቱን አዕማደ ምስጢር ይመስላል ይሄ ደረጃ። አዎ አምስቱን አርእስተ አበው ይመስላል ይሄ ደረጃ። ወይም አምስቱን ጾታ ሰብ ይመስላል ይሄ ደረጃ። ስለዚህ ቤተ ሳይዳ የምትባል መጠመቂያ ቦታ ነበረች ይላል። ማን የምትባል? በዕብራይስጥ ቋንቋ ቤተ ሳይዳ የምትባል። በዚች በቤተ ሳይዳ መልአክ ይወርድ ነበር። መውረዱን ምልክት ለማሳየት ወንዝ ነበረ። ውሃው ክረምት የሚበዛ በጋ የሚቀንስ ውሃ ነበር ይላል። እንደ ማንኛውም ፈሳሽ ውሃ ነበረ። እየሰማችሁ ነው? እንደ ማንኛውም ፈሳሽ ውሃ ነበር። ግን ሲባረክ መድኃኒት ሆነ ማለት ነው። እንደ ማንኛውም ፈሳሽ ውሃ ነበረ። በጎች የሚሰፍሩባት፣ በጎች የሚጠጡባት፣ በጎች የሚሰማሩባት፣ በጎች የሚኖሩባት ቦታ ነበረች እቺ ቤተ ሳይዳ። ታዲያ መልአኩ ይወርድ ነበር። መልአኩ ሲወርድ ውሃውን ሲያማታ፣ ውሃውን ባርኮት ሲመለስ ሰዎች እዛ ሲጠመቁ ጎባጣው ይቀና ነበረ፣ ድዳውም ይናገር ነበረ፣ ደንቆሮውም ይሰማ ነበረ፣ ሽባውም ይተረተር ነበረ። እየሰማችሁ ነው አይደል? ታዲያ ጸበል ዛሬ ነው እንዴ የተጀመረው? ዛሬ ነው የተጀመረ? አይደለም፣ አይደለም። ጸበል መጠመቅ እኛን አያስነውረንም። በጸበል መዳን እኛን አያስነውረንም። በጸበል እንድናለን ብለን ደረታችን ብንነፋ እኛን ሊያስነውረን፣ ሊያስነቅፈን፣ ሊያስከስሰን አይችልም። ከቃሉ ጋር ናችሁ? አይችልም። ጸበል መጠመቃችን ሊያስከስሰንም ማጥመቃችንም ሊያስከስሰን ሊያስተቸን አይችልም። የመጣ መቅሰፍት ቢመጣ የመጣ ማት ቢመጣ እግዚአብሔርን አምነን እግዚአብሔር በባረከው መስቀል በባረከው ወንጌል በሰበከው በተቀደሰበት በተወደሰበት የእግዚአብሔር ስም በተጠራበት ቦታ ሂደን እንድናለን ብንል ሊያስተቸን አይችልም። እንድናለን ታምናላችሁ? አቤት! እስኪ የምታምኑ እጃችሁን አንሱ። ታምናላችሁ?
በትክክል እንድናለን። ታዲያ መልአኩ በወረደ ጊዜ ወአሁንም በላረከው ጊዜ የመልአኩ መውረድ ምልክት ነበረው። ያ ምልክት ውሃው ይማታል። አዎ ውሃው ድምጹን ያሰማል። መልአኩ በመስቀሉ መልአኩ በክንፉ ያማታል ውሃውን። ያን ጊዜ ከደረጃው ተኝተው ያደሩ ሰዎች ሩጠው ወርደው ይጠመቃሉ። ከደረጃው ያደሩ ከምኑ ያደሩ? አቤት ከደረጃው ያደሩ። ይህ ትርጉም አለው፣ ፍቱት። ከደረጃው ያደሩ ደረጃውን የጠበቁ። ምኑን የጠበቁ? ደረጃውን የጠበቁ፣ ንስሐ የገቡ ደረጃውን የጠበቁ፣ ደረጃውን የጠበቁ እምነት ያላቸው መልአኩ ወርዶ ሲባርከው መድኃኒት ይሆናል ብለው ደረጃውን የጠበቁ። ከደረጃው ያደሩ ወርደው ሲጠመቁ ይድናሉ። ማን ያድናቸዋል? አቤት እግዚአብሔር ያድናቸዋል፣ እግዚአብሔር ይፈውሳቸዋል። ደረጃውን ጠብቀዋልና። ምኑን ጠብቀዋል? መልአኩ እስኪመጣ ከደረጃው ሆነው ጠብቀውታልና። የእግዚአብሔር ኃይል እስኪመጣ እግዚአብሔር እስኪባርከው ድረስ ከደረጃው ሆነው ጠብቀውታልና። ሱባኤም ነው። ሱባኤ ገብተው እየጸለዩ አብቃን ለዛ ቀን አብቃን ለዚች ቀን ብለው እየጸለዩ ደረጃውን ጠብቀው ይፈወሳሉ፣ ይድናሉ። እንግዲህ ጸበል መጠመቃችን ጸበል ማጥመቃችን ደረጃውን ጠብቀን መሄዳችን ሊያስተቸን ሊያስነውረን አይችልም። ስለዚህ በዛን ሰዓት መልአኩ የሚወርድባት ቦታ መልአኩ በማይወርደው ቀን ግን የበጎች መሰማሪያ። በጎች የዋሆች ናቸው። በጎች እንደ ጻድቃን ይቆጠራሉ። መጽሐፍ ቅዱስ እንደነገረን እንዳስተማረን ሀጣንን በፍየል ጻድቃንን በበግ ይመስላቸዋል። ፍየሎች አለ እንደ ሀጣን የመሰለው ፍየልን ለምንድን ነው ብትሉኝ፣ ፍየል ሀፍረቷን አትከድንም ይላል። ፍየል አውሬ ባለበት ነብር ባለበት ቦታ ትናንት ልጇን ተቀምታ ዛሬም ደግማ እዛ ትሄዳለች ይላል። አውሬውንም ስታይ ችፍ እያለች ወደ እሱ ትቀርባለች። አውሬውን ስታይ ወደ እሱ ትቀርባለች። አውሬውን እያየች እኮ ነው፣ የሚባላውን እያየች እኮ ነው። እኛም አውሬውን ሰይጣንን ዲያብሎስን እያየን ወደ ጠንቋይ መቅረብ፣ አውሬውን እያየን ወደ ምንፍቅና መሄድ፣ አውሬውን እንደሚበላን እያወቅን ወደ ምንፍቅና መሄድ፣ ይህ የፍየሏ ምሳሌ ነው። ሀፍረቷንም አትከድንም ይላል። ዛሬስ አለባበሳችን ምን ይመስላል? ሀፍረታችን ይከድናል? ምን ይመስላል? ሌላኛው በግን ስንመለከት ግን በግን ስንመለከት በግ ሀፍረቷንም ትከድናለች። ላታላት ሀፍረቷንም ይከድን። አንድ ቀን አውሬ ባስደነገጣት ቦታ ድግም አትሄድም፣ ድግም አትሄድም፣ አትመላለስም። በዛ ሸር ብላ አትሄድም። በግ ከበረረ ሞኝ ህመረረ ይላል ያገሬ ሰው፣ አይመለስም ማለት ነው። በግ ዝናብ ሲመጣ አንገቷን ደፍታ እርስ በርሷ ትተቃቀፍና አንገቷን ደፍታ ታሳልፋለች። ዝናብ ሲመጣ እርስ በርሷ ትተቃቀፋለች፣ ዝናቡንም አንገቷን ደፍታ ታሳልፋለች ይላል። ፍየል ግን ዝናብ በጣ በላይ እየቀባጠረች ትበራለች፣ ጥግ ትፈልጋለች። አያችሁ፣ ይህ ዘመን የፍየል ዘመን ነው ማለት ነው። ፍየል ዝናብ መጣ ብላ ትቀባጥራለች፣ ጥግ ፍለጋ ትሮጣለች። አያችሁ፣ አሁን መቅሰፍት መጣ ብሎ ሰው እየቀባጠረ ነው፣ ይቀባጥራል። ቀባጣሪ በስቷል። አንገቱን ደፍቶ ግን አያሳልፍም። ቦታዋን አትለቅም በግ። ያም ክርስትናችን መልቀቅ የለብንም፣ ቤተ ክርስቲያናችን መልቀቅ የለብንም፣ ሃይማኖታችን መልቀቅ የለብንም።
ከአባቶቻችን ስር መልቀቅ የለብንም። ስለዚህ የበጎች መሰማሪያ ነበር ይችላል ያቸው ቦታ። መልአኩ ግን ይወርዳል፣ ለሊት ይወርዳል፣ ይባርከዋል፣ ጸበል ይሆናል፣ ይባረካል፣ መድኃኒት ይሆናል። ከደረጃው ያደረው ሰዎች ተጠምቀው ይድናሉ። በዚህን መካከል መጻጉ የሚባል ሰው 38 አመት ሐልጋ ተጣብቆ ሐልጋው ጋር ተመሳስሎ ተጣብቆ የሚኖር በሽተኛ ነበር ይላል። 38 አመት ስንት አመት? እግዚኦ ማረነ ክርስቶስ። 38 አመት ሐልጋ ተጣብቆ ይኖር ነበር። በዛን ሰዓት የሁሉ መድኃኒት፣ የሁሉ ጌታ፣ የሁሉ አዳኝ የነገሩትን የማይረሳ የለመኑትን የማይረሳ የሁሉ መድኃኒት ስጋ ለብሶ ያስተምር ነበር። ምን ይለበል? ያስተምር ነበር። ደዌ ስጋን በታምራት ደዌ ነፍስን በወንጌል በትምህርት ይፈውስ ነበር። የድንግል ማርያም ልጅ የማን ልጅ? ድንግል ማርያም የወለደችው፣ ድንግል ማርያም ያቀፈችው፣ ድንግል ማርያም ያዘለችው የድንግል ማርያም ልጅ እሱ ለእናትነት የመረጣት፣ እሷ ደግሞ በማህፀኗ 9 ወር ከ5 ቀን የተሸከመችው፣ 4 አመት ያቀፈችው ያዘለችው የድንግል ማርያም ልጅ ኢየሱስ ክርስቶስ የማን ልጅ? አቤት 9 ወር ከ5 ቀን በማህፀን የተሸከመች እናት፣ ጡቷን ያጠባች እናት፣ 4 አመት አዝላ የተንከራተተች እናት፣ የእሷ ቃል ካልተሰማ የማን ነው የሚሰማው? የማን ይሰማል? አቤት የእናቱን ቃል የማይሰማ ሌላውን እሰማለሁ ቢል ውሸት ይሆናል። የድንግል ማርያም ልጅ ያስተምር ነበረ፣ ድዊም ይፈውስ ነበረ። አሁን ወደ ቤተ ሳይዳ ቀረበ። ወደ ኢየሩሳሌም ሄደና ወደ ቤተ ሳይዳ ቀረበ። ወደዛ ወደ ጸበሉ ቦታ ቀረበ። ወደ ምኑ? ወደ ጸበሉ ቦታ ቀረበ። ፊትም በመልአኩ መልአኩን ልኮ የሚባርከው እሱ ነው። ከዛም ታምራት ሊሰራ በዛ ቦታ ላይ ሄደ ይላል። አዎ መጻጉ ግን ካልጋ ተጣብቆ አገኘው። አዘነለት። ምን አለለት? አዘነለት። ራራለትና እንዲህ አለው፣ አንተ ሰው አለው ልትድን ትወዳለህን? ልትድን ትፈልጋለህን? አለው ልትድን ትፈልጋለህን ሲለው፣ አዎ እፈልጋለሁ። መዳንም አይፈልጋል? እስኪ መዳንም ይፈልግ፣ 2 እጁን ያሳየ። መዳንም ይፈልግ፣ ልትድኑ ትፈልጋላችሁ? የኋላው እንዳይብስ እንጂ አሁንማ ትድናላችሁ። አዎ ትድናላችሁ። ልትድን ትወዳለህን? አለው አዎ ጌታዬ መዳን እፈልጋለሁ። እውር እያበራ ነው፣ ጎባጣ እያቀና ነው፣ ድዳውን እያናገረ ነው፣ ሙት እያነሳ ነው። ክርስቶስ አድነ ያላለም ይህ ሰውዬ እየሰማችሁ ነው? ዜናውን ሰምቷል፣ ወሬውን ሰምቷል። ለምንድን ነው አድነ አድነ ያላለው? ምንድን ያመካኘው? ይህ ሰውዬ ዜናውን ሰምቷል። እሱ ግን ምን አለ መሰላችሁ? ጸበል ወደሚጠመቁበት ወደ መጥመቂያው ቦታ አያችሁ፣ ጸበሉን የሚባርከው አምላክ እኮ ቀርቦታል። ቃሉ ጋር ናችሁ? ጸበሉን ውሃውን የባረከው አምላክ ቀርቦታል እኮ። አዎ አድነኝ አላለም? ተመስገን አንተ ከመጣህልኝማ አድነኝ አላለም? ወደ መጠመቂያው ቦታ የሚወስደኝ ውሃው በሚማታበት ሰዓት ፈጥኖ ቶሎ ብሎ አስቀድሞ የሚያደርሰኝ ሰው የለኝም እንጂ መዳን እፈልጋለሁ አለ።
ሰው የለኝ ማለት ሰው በለለን ሰዓት ማን ሰው ይሁንን? አቤት ከሰው በላይ ሰዋችን ማን ነው? ከታላቅ ወንድም በላይ ከአባትም በላይ ከእናትም በላይ ከዘመድ በላይ አሜሪካ አለ ከሚባለው ሀብታም ዘመድ በላይ ከዚህም ባለስልጣን አለኝ ከሚባለው ዘመድ በላይ ማን ነው ዘመዳችን? አቤት እግዚአብሔር ነው አይደል? አመስግኑት እሱ ነው ዘመዳችን። ዘመድ የለኝም ነው ያለው። ዘረኝነት ነው ያስተዋወቀው። ዘመድ የለኝም አለ። ዘመድ የሌለው ሰው እኮ ይኖራል አይኖርም? አቤት ይኖራል። እግዚአብሔር ኑር ካለው ዘመድ አልባ ይኖራል ሰው? ለዛውም አሸናፊ ሆኖ ይኖራል ሰው? ዮሴፍን እንመለከታለን። ወንድሞቹ ሽጠውታል። በግብጽ አገር ዘመድ የለውም። ለባርነት ነው የተሸጠው። ለአገልጋይነት ነው የተሸጠው። ልብስ እንኳን የሚያለብሰው የለም። ራቁቱን ነበር የሚገዛው። ማን ዘመድ ሆነው? አቤት ራቁቱን ተሸጠ። ጲጥፋራ ለተባለ ባለስልጣን ተሸጠ። ቁም ነገረኛ አደረገው እግዚአብሔር። በጣም ቁም ነገረኛ አደረገው። ጲጥፋራ አሳልፎ ቤቱን ንብረቱን ከቃሉ ጋር ናችሁ ቤቱን ንብረቱን በአንተ ኃላፊነት ይሆናለው። ይኸው ዘመድ አልነበረውም። በግብጽ አንድ ዘመድ አልነበረውም። ባሪያ ነው። በባርነት ነው የተሸጠው። ዘመድ አልነበረው። ወንድሞቹም ሽጠውታል። አባቱም ጠፍቶታል። ማን ዘመድ ሆነው? አቤት ቤቱን በሙሉ ኃላፊነት ሰጥቻለሁ አለው። ቤቱን ኃላፊነት በተቀበለበት ደግሞ ፈተና ደረሰበት። ክርስቲያን ይፈተናል። ግድ ነው ግድ ነው። መልካም እየሰራሽ ክፉ ትባያለሽ። መልካም እየሰራ ክፉ ትባላለህ። ዳ እየረዳ ክፉ ትባላለህ። ከቃሉ ጋር ናችሁ። ቤተ ክርስቲያን እየሰራ ክፉ ትባላለህ። ሃይማኖት እንደሌለህም ትቆጠራለህ። መልካም እንደማሰራም ትቆጠራለህ። ጌታችን ኢየሱስ ክርስቶስ የዓለም ፈጣሪ ነው። የዓለም መድኃኒት ነው። እውር ያበራል። አላዛርን አስነስቷል። ከቃሉ ጋር ናችሁ። የአራት ቀን አስከሬን አላዛርን አስነስቷል። ታዲያ ለሱ የተሰጠው ስም ምንድን ነው? ድዊ ቢፈውስ በአጋንንት አለቃ አጋንንት ያወጣል። እሱም አጋንንት ነው አሉት። አይገርምም? ለዚህም ነው በማርቆስ ወንጌል ምዕራፍ 18 ላይ ስንመለከት ኢየሱስ ክርስቶስ እንዲህ ብሏል። ከቃሉ ጋር ናችሁ። እንግዲህ አለ እንግዲህ ሂዱና አስተምሩ። እንግዲህ ሂዱ አስተምሩ፣ በዓለም እየዞራችሁ አስተምሩ፣ በአብ በወልድ በመንፈስ ቅዱስም እያጠመቃችሁ አስተምሩ፣ የጠፉትን መልሱ፣ የኔ ደቀ መዛሙርት አድርጓቸው። ስትዞሩ ግን አለ ስትዞሩ ግን በሰይፍም ይመቷቸዋል፣ በጦርም ይወጓቸዋል፣ በአደባባይ ያቀርቧቸዋል፣ ይተቿቸዋል፣ ያረክሷቸዋል፣ ያስሯቸዋል፣ ያሰቃዩቸዋል አለ። ምክንያቱም መምህራችሁን አለ መምህራቸው ማን ነው? የሐዋርያት መምህራቸው ማን ነው? ኢየሱስ ክርስቶስ ነው አይደለ? መምህራችሁን አለ ብኤልዜቡል ብለው ስለሰደቡት እዛም አልፎ ተርፎ በድንጋይ ስለወገሩት በጦር ስለሚወጉት በ666666 ጅራፍ ስለሚገርፉት በመስቀል ላይ ጨክነው ሳዶር አላዶር ዳናት አዴራ ሮዳስ በሚባሉ በትልልቅ መውጊያዎች ስለሚወጉት በቀራኒው መስቀል ስለሚሰቅሉት እናንተንም ከዚህ አብልጠው አለ ከምን አብልጠው? ከዚህ አብልጠው ይተቿቸዋል። ከዚህ አብልጠው ተንኮል ይሰሩባቸዋል አለ። እዚህ አብልጠው ነው ያለው። እናንተንም እዚህ የበለጠ ያደርጉባቸዋል። ታዲያ አለ ደቀ መዝሙር እስኪበሉ ሁላችሁ ደቀ መዝሙር
እንደ መምሩ ከሆነ ይበቃዋል። ከዚህ በላይ አይመኛለ። አገልጋይም እንደ ጌታው ከሆነ ይበቃዋል። ከዚህ በላይ አይመረው ነው ያለው። ከዚህ በላይ አይመረው። እኔና እናንተ እንድንላለን። እኔ ክርስቲያን ነኝ። እኔ ጥሩ አባት ነኝ። እኔ ቄስ ነኝ። እኔ መምህር ነኝ። እንዴት ይህ ስም ተሰጠኝ? ከቃሉ ጋር ናችሁ? እንዴት ይህ ስም ተሰጠኝ? እንዴትስ እንዲህ ተባልኩ? እንዴትስ ተገረፍኩ? እንዴትስ ታሰርኩ? እንዴትስ ተሰደድኩ? እንላለን። እንደ አምላካችን እንደ ኢየሱስ ክርስቶስ ከሆነ አይበቃም? እንደ ይበቃል? አይበቃም? የሱን ያህል እኮ ገና ነን፣ አልተገረፍንም። የሱን ያህል ገና አልተገረፍንም። የሱን ያህል ገና አልተሰቃየንም። ገና ነን። ልክ የሱን ያህል ስንገረፍ ይበቃናል። እኔ አሁን 19 ዓመት 27 ጊዜ ታስሬያለሁ። ብዙ ድብደባዎች ደርሰውብኛል፣ ግን ገና ነኝ። ገና ነኝ። ከቃሉ ጋር ናቸው። 6666 ጅራፍ አልተገረፍኩም፣ ገና ነኝ። በጦር ብወጋም የሱን ያህል አልተወጋሁም። በድንጋይ አልተወገርኩም፣ ገና ነኝ። ገና ክርስቲያን ከሆንክ ብዙ መከራ ይደርስብሃል። ታዲያ በጥቂቱ እየደነገጣችሁ ለዲያብሎስ አልፋችሁ እየተሰጣችሁ ነው። በጥቂቱ እየደነገጣችሁ ንቁ ኦርቶዶክስ ተዋህዶ የጸሎትና የንስሐ መርከብ ማህበር አገልግሎቶቻችን አረጋውያንና ህፃናትን በወርሃ $20 መደገፍ፣ ጥንታውያን የተዘጉ አብያተ ክርስቲያናትን ማነጽ፣ የአብነት ትምህርት ቤቶችን መደገፍ፣ ለክርስቲያን ወገኖቻችን የንስሐ አባትና ትምህርትን ማድረስ፣ በማህበራዊ ሚዲያ ትምህርት ወንጌልን ስንክሳር በየቀኑ ክብረ በዓላትን ማስተላለፍ፣ በአዲስ አበባ ጀሞና ኮተቤ አካባቢ የሚገኙ አቅመ ደካሞች እናት አባቶቻችንን ህፃናትንና ተማሪዎችን በቋሚነት በወር $20 በዓመት $240 እንደግፋለን። በዚህ የችግር ቀን ከ250 በላይ ከሆኑ ኢትዮጵያውያን ወገኖቻችን ጎን ቆመናል። በገጠር የሚገኙ ጥንታውያንና ታሪካውያን ገዳማትን፣ የአብነት ትምህርት ቤቶችንና ተማሪዎችን፣ የወንዝ ሙላት፣ የበረሃ ጉዞ፣ የመንገድ መደርመስ፣ ዝናብና ብርድ ሳይበግረን ገዳማትን እያሳነጽን፣ የአብነት ተማሪዎችን እየደገፍን፣ መነኮሳት አባቶችንና እናቶችን እየረዳን እንገኛለን። በንቁ ኦርቶዶክስ ተዋህዶ የጸሎትና የንስሐ መርከብ የዋትሳፕ ማህበር ላለፉት 5 ዓመታት በአሜሪካ፣ በካናዳ፣ በአውሮፓ፣ በአውስትራሊያ እንዲሁም በአረብ ሀገራት የሚገኙ ክርስቲያን ወንድም እህቶቻችን ቤተክርስቲያንና የንስሐ አባት በማጣት ለሚቃጠሉ የንስሐ ትምህርቶችን በማቅረብ የንስሐ አባት በማገናኘት እንዲሁም የህብረት ጸሎት እንዲያደርጉ በማድረግ ላይ እንገኛለን። ወደፊትም ከዚህ በበለጠ በአገልግሎት እንተጋለን። በማህበራዊ ሚዲያ በይበልጥ በንቁ የጸሎትና የንስሐ መርከብ የዩቲዩብ ቻናል ትምህርት ወንጌል ለዓለም እንዲዳረስ በማድረግ በዓላትን በማስተላለፍ ገዳማትን በማስጎብኘት ይበልጥኑ የቅዱሳን አባቶች የተጋሉ ዜናን ለማድመጥ በረከት ለማካፈል በየቀኑ መጽሐፈ ስንክሳር ይቀርባል። የእናንተን የውድ ቤተሰቦቻችንን ፍላጎት በመረዳት በቅርብ ቀን አዳዲስ ወቅታዊና ህይወትን የሚፈትሹ ስብከቶችን በየሳምንቱ በቋሚነት የምናቀርበውን እያበሰርን ለዚህ ሁሉ ዘርፈ ብዙ አገልግሎት መሳካት ያለ እረፍት በማስተባበር የምትደክመው የኔነ ተስፋዬ ወይም ወልደ ገብርኤል ከዚህ በላይ በአገልግሎት እንድትተጋ መጠራትህን መመረጥህን እያሰብክ ብዙዎች ወደ ቀናው መንገድ እንድትመራ አድራ እንልሃለን። ንቁ የጸሎትና የንስሐ መርከብ የዩቲዩብ ፔጃችንን ሰብስክራይብ በማድረግ ቤተሰብ ይሁኑን። የደውል ምልክቱን በመጫን ዕለታዊ ዝግጅቶቻችንን ይታደሙ፣ ለወዳጆም ያጋሩ። የፌስቡክና የዋትስአፕ ፔጃችን አባል ይሁኑ። ንቁ ኦርቶዶክስ ተዋህዶ የጸሎትና የንስሐ መርከብ